እንኳን አደረሰ ሳይመን እንኳን አብሮ አደረሰን ቲጂ ጥንቀት ለጥንቀት የተለበሰ ቀሚስ ለጥንቀት ያልተለበሰ ቀሚስ ይበጣጥስ ይባላል ሴቶች አበሻ ቀሚስ አዲስ አበሻ ቀሚስ ለብሶ ሲወጡ ነው እንደዛ ምን እንዴት አለበሽው ልጅ ነበር እንዴ ዛሬ ጥንቀት አይደለም አለብሽ ነበር ጥንቀት ለጥፋለ ጥንቀት ነው እንዴት አለፈ የኔ ጥሩ ነበር ያው እንደ አገር ቤት ባይሆንም ያው በባዳ አገር ታቂያለሽ እንደውም እኛ ዲሲ አካባቢ ያለን ሰዎች በጣም እድለኞች ነን በጣም ብዙ አበሻ አለ እና ጥሩ ነበር በጣም ብዙ ነበር መንገድ ተዘግቶ ምናም ጥሩ ቆንጆ ነው ታቦት መሸኘት እንችላለን ማደር የሚፈልግ ሰው ያድራል ያድራል ትክክል ጥሩ ነው ባሉን እናከብረዋለን እናከብረናል ግን ምንም በየአመቱ በመጣቁት ትዝታችን ነው የሚከሰከሰበት በጣም በቃ ኢትዮጵያ ስፔሻሊ ያው እንግዲህ የጥምቀት በዓል አልፏል ስለዚህ ጥምቀት በዓል ልዩ ዝግጅት አይደለም ዛሬ ያለን መደበኛው ፕሮግራማችን ነው በዚህ በመደበኛ ፕሮግራማችን ምርጥ እንግዳ ይዘንላችሁ ቀርበናል በጣም ተወዳጅ ነው ብዙ ስራዎችን ሰርቷል ስሙንም ባናገር እንግዲህ በኢትዮጵያ የፊልም ኢንዱስትሪ ውስጥ ትልቅ ድርሻ አለው ትልቅ ድርሻ አለው ኦፍ ኮርስ እናንተ ደግሞ ቀንደኛ አድናቂው ነን አድናቂዎች እኛ ብቻ ሳንሆን ይመስለኛል እንግዲህ ብዙ የፊልም የሚያይ ሰው በሙላ የሚያደንቀው ምርጥ ኢትዮጵያ ተዋናይ ነው ተሱ ጋር ነው ዛሬ ቆይታችን ግን ከዛ በፊት እንደተለመደው የሰሞኑ ወሬዎች አሉን ካፍታ ቆይታ በኋላ ጠብቁን እሺ ተመልካቾቻችን የነጮት ፕሮግራም የሰሞኑ ወሬ ላይ ደርሰናል አሁን የመጀመሪያው ወራችን ሳይመን ጋር ነው ያለው በነገራችን ላይ ያሳለፍነው ሰኞለት እዚህ ሀገር ባህል ነበር የጥቁሮች ኩራት ምንጭ የሆነው የዶክተር ማርቲን ሉተር ኪንግ ጠራ ነው መጨረስ ሙሉን ዶክተር ማርቲን ሉተር ኪንግ ጁኒየር ነው ይባላል ጁኒየር ሲረጅም ነው ለማንኛውም ዶክተር ኪንግ ይሉታል እዚህ ዶክተር ኪንግ ይሉታል አጣራ ሲያረጉ የሱ ቀን ነበር ሰኞለት አው ባሳለፍነው ሳምንት እንግዲህ እንዳልሽው ጥር 15 በኢትዮጵያ ጥር 15 2017 ነው ወይም ጃንዋሪ የዶክተር ማርቲን ሉተር ኪንግ የመታሰቢያ በዓል ተብሎ ነው የሚከበረው እኛም እዚህ ፕሮግራም ላይ እንግዲህ ልናቀርብ ወደድነው የዶክተር ማርቲን ሉተር ኪንግ እንግዲህ ይመለከተናል በጣም ይመለከተናል ለኛ ለኢትዮጵያን አንደኛ ጥቁር በመሆናችን ጥቁር በመሆናችን ሁለተኛ ደግሞ አሜሪካን ሀገር ላይ በመኖራችንም ብዙ አሜሪካን ሀገር የሚኖር ኢትዮጵያዊ ስላለ ያው ልናቀርበው ወደናል ዶክተር ማርቲን ሉተር ኪንግ እንግዲህ ለጥቁሮች መብት የታገለ ሰው ነው እንግዲህ ከወጣትነቱ ጀምሮ የክርስትና እምነት ሰባኪ ነው የነበረው ፓስተር ነበር እንግዲህ ዶክተር ማርቲን ሉተር ኪንግ በ1950ዎቹ አካባቢ ነው በጥቁሮች ላይ ከፍተኛ የሆነ መገለል ሴግሪጌሽን በነበረበት መገለል የሚደርስበት ሰዓት ጥቁሮች መምረጥ በማይችሉበት ሰዓት ጥቁሮች መምረጥ ብቻ ሳይሆን ከነጮች ጋር መመገብ አንድ ላይ ባስ እንኳን መጠቀም አይችሉም እና በጣም የሚያሳዝን ታሪክ አልፏል በነገራችን ላይ ብዙም ብናወራው የሚበቃው አይደለም እና በዛን ወቅት ላይ ነው እንግዲህ ዶክተር ማርቲን ሉተር ኪንግ የተነሳው ወጣት ነበር የዛን የተነስቶ በጣም ይታገል ነበር የሚታገለው ደግሞ ሰላማዊ ትግል ነው እየደበደቧቸው ምላሽ አይሰጡም አይወረውሩም ነበር ምን አይሉም እና አሜሪካ ነገር በኖርዝ እና ሳውዝ ተከፍሎ ነው እንግዲህ ያሉት የነበረው ሲቪል ዋሩም እንግዲህ ጦርነቱም የነበረው በኖርዝ እና በሳውዝ እና እሱም የነበረው በደቡብ በኩል ነው እና ከፍተኛም ደግሞ መድሎ ወይም ጭቆና የሚደርስ የነበረው ጥቁሮች ላይ በደቡብ በኩል ነበር አሜሪካና እሱም በዛን ወቅት ተነስቶ ብዙ ትግሎችን አድርጓል እንግዲህ ዶክተር ማርቲን ሉተር ኪንግ በ1929 ዓ.ም ጆርጂያ ላይ ተወለደው አትላና እና እንግዲህ ዶክተር ማርቲን ሉተር ኪንግ ጁኒየር በጣም ታግሎ ብዙ ሳክሪፋይሶችን አድርጎ እንግዲህ የትግሉን መጨረሻውን እስካሁን ያለበት ደረጃን ሳይ ህይወቱ አልፏል የተገደለው በአንድ ነፍሰ ገዳይ ነው የተገደለው ማርቲን ሉተር ኪንግ ጁኒየር ከ1929 ጃንዋሪ 15 1929 እስከ ኤፕሪል 1968 እንደ አውሮፓውያን አቆጣጠር ድረስ ነው የኖረው በጣም ባጭር ነው የተቀጨው አሁን ያለንበት ጊዜ ላይ ቢኖር የ88 አመት አዛውንት ነበር የሚሆነው እንግዲህ አሁን ላይ እንግዲህ ከሱ ጋር አብሮ ይታገሉ የነበሩ ብዙ ስራ ይሰሩ የነበሩ አሉ ሰዎች ብዙ ሰዎች አሉ ከሱ ጋር የነበሩ እንግዲህ ማርቲን ሉተር ኪንግ በሰኞ ባሳለፍ ነው ሰኞ በሚገርም ሁኔታ ተከብሯል ያው ናሽናል ሆሊዴይ ነውና ሁሉም ቦታ ዝግ ነው የነበረው እንግዲህ ለኛው ለኢትዮጵያን ምንድነው የሚጠቅመው ብለን ከኛ ብንጀምር እኛ ኢትዮጵያን እንግዲህ አሁን እንደልባችን ወጥተን በሰራ አሜሪካን ሀገር መምረጥ ብንችል ሁሉም ነገር ብናረግ እነሱ በከፈሉት መስዋዕትነት ያ እንደ ጥቁርነታችንም ደግሞ በአጠቃላይ የነበረው የጥቁሮችን ትግል ነው ትክክል እንጂ የአሜሪካ የሚኖሩ ጥቁሮችን ህይወት ብቻ አልነበረም የሚገልጸው ዴፊኒትሊ መነሻቸው ያው ጥቁር አፍሪካን አሜሪካን ያው መነሻው ከአፍሪካ ነው ስለዚህ ሁላችንም የሚመለከተን ጉዳይ ነው
مارتن لوثر كينغ بتملكته بيامته بزي بامريكان هوليوود است يميسرو فيلموچ قالو بزي حكوابي نو ميوتو بيامته اهونم دينزل واشنطن يميچاوت بتوتال بيامته انغدي ايتوبيان برغتنينت فيلموچو اندميكاتلواچ تسفا ادرغالو كذا بمنسات ياسالفوتن 50 عامت انكون يلمولو تاريخاچون بدهم مندناي تمر يسطنا كذاوچي دكتور مارتن لوثر كينغ كتناغراچو عند نغر سي ببزات يمينسول اي هاف ا دريم ميل انتنا هو سبيتشو لا ينب نغغرو لا ينبرو يان نغر سيناغ እንግዲህ ድሪሙ የነበረው አሁን ላይ ያለው ነገር ነበር ጥቁር ፕሬዝዳንት ሆኖ ማየት ሳይዋልፏል ጨለማ ጨለማን ያስወግደው ብርሃን ብቻ ነው ጨለማን የሚያስወግደው ጥላቻም ጥላቻን ያስወግደው ፍቅር ብቻ ነው ጥላቻን የሚያስወግደው ምን አይነት ነገር ተናግሯል እውነት ነው አሁንም ላይ ያለንበት ጊዜ ትልቅ ተምሳሌት የሚሆን አባባልም ነው ይሄን ይመስላል ወደ ሁለተኛው መተናል እንግዲህ ቲጂ ነች ያዘችው እዚህ አሜሪካን ሀገር ተወለደች ልጅ ነች ሆሊውድ ውስጥ ጥሩ ነገር እየሰራች ያለች ልጅ ነች ቲጂ እሷ ልታስተዋውቀን ዛሬ እንግዲህ አዎ በነገራችን ከዚህ በፊትም ስለ ሩት ነጋውርተን ነበር ሁሌ የምናነሳው የፕሮግራማችን ባልደረባ የሆነው አቤል ተስፋዬ ዘ ዊኬንድ እንዳለው ነው ማለት ነው ባልደረባ እሱ ባልደረባ ይወለው በነገራችን ላይ እንግዲህ እንደዚህ አይነት ሰዎችን ባገኘን ቁጥር መናቀርበው ይሄ ሞር ሰዎችን ኢምፕረስ ያደርጋል ብለን ስለምናስብ ነው በተለይ ተሰጦ ችሎታው ፍላጎቱ ኖሯችሁ የትም ቦታ መድረስ እንደሚቻል ማሳያ መሆን ይችላል ብለን ስለምናስብ ምክንያቱም ለኛ ለኢትዮጵያን ብዙ ጊዜ አሁን የምንላቸው አይነት የሆሊውድ ፊልሞች መሳተፍ ትልቅ ደረጃ መድረስ እንደህልም ነው የምናስበው ግን አይደለም ከተጣረ እና የቤተሰብም ድጋፍ ካለበት ልጆች የፈለጉበት ቦታ መድረስ ይችላሉ ከሚል አንፃር ነው ዛሬ የምናስተዋወቃችሁ እልፍነሽ ሀድራት ባላልች እዚሁ አሜሪካ ኒውዮርክ ውስጥ በዲሴምበር በታህሳስ 1 1985 ግን እንደ አውሮፓ አቆጣጠር ነው በጣም በርካታ ስራዎችን ሰርታለች በፊልሞች ረገድ ምንም እንኳን በጣም ዝነኛ ሆና ለታዋቂነት ለመቀናጀት ባትችልም በርካታ ፊልሞች ላይ ተጫውታለች እስካሁን ለምሳሌ ዳብሪክ ኦልድ ቦይ ቺራክ የተባሉትን ፊልሞች ላይ ተሳታፊ ነበረች ግን የሚሰጣት ገጸ ባህሪ በጣም የጎላ ስላልነበረ በእነዚህ ፊልሞች በጣም ትልቅ ቁና ማግኘት አልቻለችም የቴሌቪዥን ሲሪሶችም ሰርታለች ድራማዎች አዎ እሱ እንደው ሞር ብዙ አስተዋውቋታል ብዬ ገምታለሁ ምክንያቱም እኛ መራሳችን ከተታልዋለና አብዛኞቹን ለምሳሌ የቲቪ ሲሪስ ቢሌን የሚሰኘው በጣም ብዙ ተከታይ ያለው የቴሌቪዥን ተከታታይ ድራማ ነው ቺካጎ ፋየርም ላይ ሰርታለች ቺካጎ ፋየር እኔ በጣም ቀንደኛ አድናቂው ነኝ እና ሾሚ ሂሮ የተሰኘው ተከታታይ የቴሌቪዥን ድራማዎች ላይ በጥሩ ዘወና ላይ በመሳተፍ ትታወቃለች እንግዲህ ሰሞኑን በጣም ቅናን ያቀናጀላት ከዚህ በኋላ እንግዲህ ሆሊውድ ውስጥ ካሉት ዋና ተዋናዮች አንዷ ልትሆን ትችላለች ተብሎ የተገመተበት አንድ ኮሜዲ ፊልም ሰርታለች ፊልሙ በዋች የተሰኘ ነው እንግዲህ ሰሞኑን ለይታ የሚቀርብ ፊልም ላይ ነውና በጣም ተጠብቃለች ሁሉ ጥሩ ተዋናይ ሆናን የምትሰራው ዛሬ ጥሩ ቦታን እየተሰጣ እኔ እንደውም እንደሰሞኑ ድራክ ቀጥታ ካስት እንዳረጋት በጣም መነጋገሪያው ነው ነበር በዚህ ሀገር ሚዲያዎች ላይ እንዳያት ገና በውበቷ ተደነቀን አሉት በቃና ስለውበቷ ነበር ሲያወራ የነበረው እንግዲህ የፊልሙን በርግጠኝነት እዚህ እንደወጣ እናንተም ኢትዮጵያ ውስጥ እንደምታይቴና ሞል ማቲ ሲኒማ ነው ለሚባለው እዛ እንደሚያስቀምታለው ስታዩም እንግዲህ እዛ ላይ የምትጫወተው አልፈነሽ አድራ ማለት የኛዋ ብርቅዬ ልጃችን ሆናን ተነዘቡን ነው ዳለን በነገራችን ላይ አልፈነሽ አድራ ብቻ አይደለችም በጣም ብዙ ኢትዮጵያኖች አሉ በተለያየ ስራ ውስጥ ተሰማርተው ውጤታማ ይሆኑ ኔክስት ዊክ አንድ ምን እነግራቸው አንዲት ጋዜጠኛ ታሪክ አለ በኢንተርናሽናል ደረጃ ታዋቂ ሆነች ጋዜጠኛ ኢትዮጵያዊት እሷ እንደውም ሞር እንግዲህ ከአልፈነሽ አድራ ሁሉ የሚያስበልጣት ኢትዮጵያዊነቷ ላይ በጣም ብዙ ጊዜ እንቅስቃሴ ታደርጋለች ንግግሮቿ መሀል ስለ ኢትዮጵያ ታወራለች በሚቀጥለው ሳምንት ከእሷ ጋር ጠብቃቸዋለሁ ሁለተኛው ወሬያችን ይሄ ነበር ቀጣዩ ወሬን ካፍታ ቆይታ ባለ ጠብቁ አመልካቻችን አሁን ደግሞ ይቀርረ እንደተለመደ ሁሉ በሳምንቱ ያሉት አምስት ምርጥ ፊልሞችና አምስት ምርጥ ሙዚቃዎችን የምናገኝበት ሰዓት ነው ሳይመን ዝግጁነ በዚህ ሳምንት በአምስተኛ ደረጃ ላይ ያለው ፊልም እንግዲህ ባሳለፍናቸው ሳምንታት ኦልሞስት ለአምስት ሳምንት አንደኛ እና ሁለተኛ የሆነ የመራ የነበረ ፊልም ነው ወግ 1 ያው ስታር ዋር ስቶሪ ነው 13.4 ሚሊዮን በዝባለፈው ሳምንት አስገብቷል በዚህ መሰረት በአምስተኛ ደረጃ እየተከተለ ያለ ፊልም ነው ይህ ፊልም እንግዲህ አምስት ሳምንት ሆኖታል ለገበያ ላይ ከወጣ አጠቃላይ 495 ኦልሞስት ሃፍ ኤ ቢሊየን አስገብቷል በአምስት ሳምንት ውስጥ ይሄኛው ደግሞ አራተኛ ሆኖ ባሳለፉት ሳምንታት አልነበረም አዲስ የወጣ ፊልም ነው ዘ ባይ ባይ ማን ይባላል 13.5 ሚሊዮን ያስገባው ይሄም ከወጣ ገና አንድ ሳምንት ነው በአንድ ሳምንት ነው ይሄን ያል ያስገባው አጠቃላይ 13.5 ሚሊዮን በአንድ ሳምንት አስገብቷል ሲንግ የተሰኘው ደግሞ አኒሜሽን የካርቱን ፊልም ነው ይህ ፊልምም ሶስተኛ አራተኛ የሆነ እየመጣ የነበረ ፊልም ነው 14.2 ሚሊዮን ዶላር በማስገባት
በሳምንቱ በሶስተኛ ደረጃ ላይ ይገኛል። ላላላንድ ደግሞ ባለፈው ሳምንት በጣም ስናወራለት እንግዲህ የተሸለመ ፊልም ጎልደን ግሎብ ላይ ሽልማት ያገኘ ፊልም ነው። 7 ሪከርድ የሰበረ ሽልማትን ያገኘ ፊልም ነው። ሮማንስ ሙዚካል ሮማንስ ፊልም ነው። 14.5 ሚሊዮን አሜሪካን ዶላር በማስገባት በሁለተኛ ደረጃ ላይ ይገኛል። በሳምንት ይህ ፊልም እንግዲህ ወጣ 6 ሳምንቱ ነው 74.1 ሚሊዮን ዶላር አጠቃላይ አስገብቷል። እንግዲህ ቲጂ በዚህ ሳምንት በአንደኛ ደረጃ ላይ ያለው ፊልም ባለፈው ሳምንት አንደኛ የነበረ ፊልም ነው ሂድን ፊገርስ ይሰኛል። ይህ ፊልም 20.8 ሚሊዮን አሜሪካን ዶላር ነው ያስገባው በአንድ ሳምንት ኦልሞስት በአራት ቀን ወደ ዊኬንዶቹ አካባቢ ማለት ነው። 20.8 ሚሊዮን አሜሪካን ዶላር በማስገባት በአንደኛ ደረጃ እየመራ ነው። አራት ሳምንቱ ነው ይህ ፊልም ከተለቀቀ 55.2 አጠቃላይ ግሮስ በአሜሪካ ነገር ላይ ዶላር አስገብቷል። ይህ ፊልም ባለፈው ሳምንት እንደወራ ነው የሶስት ሴቶችን ታሪክ የሚቃኝ ነው አፍሪካን አሜሪካን ሴቶች። በጣም ምርጥ የተባለ ፊልም ሬቱም 5 ስታር እያገኘ ያለ ፊልም ነው እስካሁን ባለው ደረጃ ማለት ነው። አጀብ ነው። እስቲ ስለዘፈኑ ነገር ይሄን ይመስላል። ዘፈኖች በዚህ ሳምንት ደግሞ በቢልቦርድ ሰንጠረዥ 5 ዘፈኖች እንደዚሁ መሩ ይገኛሉ። በአምስተኛ ደረጃ ላይ ያለው ባለፈው ሳምንት 3 እና 4ኛ ላይ ሲሆን የነበረው closer የተሰኘው ዘፈን ነው the chain smokers featuring hessy ይህ ዘፈን በአምስተኛ ደረጃ ይገኛል በዚህ ሳምንት። starboy ደግሞ the weekend አቤል መኮንን ተስፋዬ በዚህ ሳምንት ወደ 4ኛ ወርዷል featuring draft punk ይባላል። በጣም ይገርምሽ አሁን ስለዚህ ዘፈን ስናወራ draft punk featuring ተብሎ እንግዲህ አብሮት የዘፈነ ተብሎ ነው የወጣው ማለት ነው። ግን ምንም የለው የሚለው ነገር አላ አይደል ብሎ የሚለው ነገር ያ ስም ስላለው ግን ያችን ብቻ ማውጣት ክሬዲት ሰጣሉና ደስ ይላል በጣም። በሶስተኛ ደረጃ Black Beatles Race Rumored እና featuring Gucci Mane ሶስተኛ ናቸው። ባላሳለፉትም ሳምንታት እንደዚሁ ከአንድ እስከ 3 ውስጥ ነው የነበሩት። በሁለተኛ ደረጃ Barren Buji የሰኘው ዘፈን ሁለተኛ ደረጃ ላይ ይገኛል። Migos featuring Lil Uzi ነው ይሄን ይመስላል። በአንደኛ ደረጃ ያለው በዚህ ሳምንት እንግዲህ እየመራ ያለው Shape of You የተሰኘ ዘፈን ነው በኤዲ ሼራን። ይህ ዘፈን ባሳለፍነው ሳምንታት ውስጥ የለም ነበር ከአንድ እስከ 5 ውስጥ እንግዲህ በቢልቦርድ ሰንጠረዥ በአንደኛ ደረጃ እየመራ ነው። ዛሬ ትንሽ ፈጠና አድርጌያለሁ ቲጂ ያው ለእንግዳችን እንግዲህ በደንብ በቂ ሰዓት እንድንሰጥ በሚል ነው። ወሮቻችን ይሄን ይመስላሉ። እንግዲህ ካፍታ ቆይታ በኋላ ከእንግዳችን ጋር እንመጣለን። እንግዲህ ኢትዮጵያ ውስጥ ካሉት ተዋናዮች በተለይ ሆጣቶቹ ምንም ፈርቀዳጅ የምንለው ሁሌ በነጫውት ስም ሁሌ እምናወራለት እምንዘክረለት እምንወደው ተዋናይ ግሩም ኤርሚያስ ዛሬ አብረን መጣ። ሁሌ ስቅስቅ ይለኝ ነበር። አይ ነው ደስ የሚለው ደግሞ እኛ ስለሱ ማውራት ብቻ ሳይሆን እሱም የኛን ፕሮግራም ማየቱ ያ በጣም እንወደውና ከብረዋለን። ዛሬ ደግሞ ስቱዲያችን መጥቶልናል። ግሩሜ እንኳን ደህና መጣ። እንኳን ደህና ቆያችሁኝ። በጣም ደስ ብሎናል ዛሬ ስላገኘን። እንዴት ነው አሜሪካን ተስማምተዋል ወይስ ከዝነጣ ከኢትዮጵያ ነው? እንግዲህ አሪፍ ነው አገሩ በጣም አሪፍ ነው። ምናልባት ዝነጣው እንኳን እኔ እንጃ እንዴ ዘልቃለሁ እንዴ ምን ለማለት ነው በር ሊከፍቱ ይመጡ እኔ እንኳን ለቀልድ ነበር እኮ ለበስኩት እንደቀልድ ያ እንደቀልድ ለብሰ እንዲህ ከሆነ እንደመር ብስ ለብስ ምን ሊሆን ነው? ደስ ይላል። በነገራችን ላይ መልበስ ደስ ይላል ምክንያቱም በደንብ ኮንፊደንስ በደንብ ነው ቢልድ የሚያደርገው ይባላልና በጣም ነው ማምነው ያለህን ነገር ብሎ ግልኩ አሜሪካን ሀገር አጠባርገ ምናምን በልብሱ አይተሻለ ነገር ስፔሻሊ እዚህ ሀገር እንደዛ ምንድን ነገር አላችሁ የሰው ልጅ ራሱን ከተበቀና ግልኩን ከሆነ ውስጡ ማመለካከቱም እንደዛው ነው። አንዳንድ ጊዜ ውስጥ ነው አውጥተ ተምተለብሶ ይባላል በሳይኮሎጂ ውስጥ። አንዳንድ ጊዜ ሙዲ ሳትሆን ስትቀርኮ የሆነ አለባበስ ላይ የሚያስታውቃል ይባላል። በጣም ሙዲ ስትሆን ደግሞ እንዴት ነው አይደለ በደንብ ሪፍሌክት ያደርጋል ውስጥ በደንብ ያንጸባርቃል ብዬ አስባለሁ። እውነት ነው ደስ ብሎናል አይደል እንደዚህ። ያ ኦፍ ኮርስ እውነት ነው። እንኳን እንጮክ ላይ መጥተው ግን ከዛም በተጨማሪ ደግሞ እንደዚሁ የጥበብ ባለሙያ ሲኮን ብዙ አይነት ስለሚያርፍበት ያሰው ራሱን መጠበቁና ጥሩ አቋም ላይ መገኘቱ ጥሩ ነውና ይገባዋል። ደስ ብሎናል ይገባዋል። ያ ዘንጣቸዋል በነገራችን ምንም አንልም ይወጥራና ያ ነው ስለጨዋታችንን ጀምር። ግሩም መጀመሪያ እንግዲህ ወደ አርት ዓለም ከመግባቱ በፊት እንደውም በጣም የሚቀርብ ሰው ነው ያጫወተን ይሄን ጨዋታ እና አንድ የሚሰራበት ቦታ መነጽር አድርጎ እና የኤፍቢአይ ዋና ዳይሬክተር የሲአይኤ ለሰውና ሲያዛቸው ራሱ ነው ምንም በሌለ ማለት ነው ቆላ ነው ከበባልኳቸውና ከኋላ ያለው ልጅ ታሰርና ማለት ነው።
I was a good guy. Yeah, bodyguard in the film. Wow. The bodyguard is not the same. Night club was gabo. Yeah, bouncer store. I mean, I am not busy. I am not busy. I am not busy. Now, because I got a great an hour and a concert in the year. Yanni, I was this life stand number. Samsung Mamma Bertuni has a gajo program on Malatno. Exhibition number. Kaza, and soon Belimousine is an actual metal. Yes, I'm not a good. Nanny, the first picture ever can't like a limousine. Because totally, he Rasin Alam Veteran and Alco act no matter. Yeah, director in the music or a film is around with that. Director and very tall. Asta was alone. I'm the garden at Moyano. What is it? Acting in Melama region. The life is Tonyano. He mallet Messayo more metain a very foreign film which never. I was able to get a lot of people. አሁን ለምሳሌ እኛ አንድ መጽሐፍ ይጻፍኩት አለ የተረጎምኩት አክቹአሊ ትርጉም ነው የመሰረታዊ ትወና የሚል እንደውም አሁን ወደዚህ ስመጣ አስመርቄ ነው የመጣውትና እሱም የሆነ አስተዋጽኦ ያበረክታል ብዬ አስባለሁ በትምህርት ቤት ደረጃ እንግዲህ ከአንድ ጓደኞቼ ጋር እናወራለን እንደዚህ ትምህርት ቤት መከፈት አለብን ብለን አስባለን ግን ይሄ ምናልባት ለወደፊቱ ልናደርገው የምንችለው ነው ብዬ ነው የማስበው ግን በእንትኑ በደም ነው ማምነው መቀባበል አለብን በደም ያልበዛ ሄዶ የሆነ ቦታ የሚቆም ይመስለኛል ትልቅ ነገር እኮ ፈጥሯል ሆሊላንድ አንተንም እዚህ እንኳን ካላችሁ ቴዲ እናንተ ነግምታለህ ተስፋ የመጡ ሲያወራን በጣም ብዙ ዓለማዎች የፈለቁበት ነው በጣም ብዙ እንዴ በጣም አሁን አሪፍ አሪፍ የምትላቸው ጻፊዎች አሪፍ አሪፍ የምትላቸው ተዋናዮች ሆሊላንድ የወጡ ናቸው ለምሳሌ ሄኖክ አየለ አንተን አስረስ ሄርሞን አይላይ
ነሙሽ ወንዶች ጉዳይ ላይ አልበጥ ቀላል አንዳላ ወንዶች ጉዳይማ ብዙዎቹ ብቻ አሁን ብርቱካን ብርቱካን ፍቃዱ ብርቱካን በጣም ብዙዎቹ አሁን በጣም ብቃት ያላቸው ናቸው ተቀራቸው ናቸው በጣም ብቃት ያላቸው ልጅ ናቸው በጣም በጣም እንደውም አይ ቲንክ ኢትዮጵያ ውስጥ ሰክሰስፉል ለመሆን የዛን ወቅት ላይ ሰክሰስፉል አክተር ለመሆን የዛን ወቅት ላይ ሆሊላንድ የተማረ ነው መሆን ያለበት እስኪ ባል ድረስ ደርሷል ምክንያቱም ሁሉም አሁን ዝና ላይ ያሉ ሰዎች እዛ የተማሩ ናቸው ግሩሜም ደግሞ ትልቅ አስተዋጽኦ ነው ያደረኩ አንድ መጽሐፍ ተርጉመ ለኢትዮጵያ ያላሉ አው ሰሞች ማቅረብ ማለት ነው እስቲ ወደ ፊልም ስራዎች እንግባና ሄርሜላ ሚላንድ ፊልም በጊዜው ፊልሙ ሳይሆን ራሱ የሄርሜላ ታሪክ ራሱ እጅግ መነጋገሪያ የሆነ ታሪክ ነበረ አንተ ደግሞ ያን ገጸባሪ ከባድ ገጸባሪ የመጀመሪያ ፊልም ነው አይደል የመጀመሪያው አው ያን ከባድ ገጸባሪ የመጀመሪያ ፊልም ሆኖ ሰርተዋልና እንዴት ነው ከባድ ነበረው ይላንተ ያ ነገር የመጀመሪያ አስከመው ድረስ ማለት አው በርግጥ ሲወጣ ሄርሜላ ወጣ እንጂ በመጀመሪያ እንት ነበር መስዋዕት ነበር የሰራው የሉካ የለጋ አው ምንድን የሆነው መስዋዕት ኤዲት እየተደረገ ሄርሜላ ተቀረጸ እዛ ሄርሜላ በጣም በወርም ከመናምን አስተውሳ በጣም ፈጣን ነበር እሱ ወጣ መስዋዕት ሄርሜላ ቆጣ ካንድ አመት እና በኋላ ነው የወጣው የምርከናው እንጂ የመጀመሪያው ይዘራው መስዋዕት ነው ያዩ ሄርሜላ ላይ ያጩ ከመስዋዕት አይተው ሆኖ ወይስ እንዴት አገኙ አይደለም ምን ሆነ መስለሽ ከዮናስ ብርሃነ ጋር ወደ እንትን ከመግባቴ በፊት ወደዚህ ወደ ተጎናው ከመግባቴ በፊት ዘይቶ ፊልም ፕሮዳክሽን ላይ ክሮ ሆኜ ገብቼ ነበር ኦኬ ያን ጊዜ እንትን ይሰራ ነበር አንዳንድ ዶክመንተሪዎች ይሰራ ነበር ክሊፕ እናም ይሰራ ነበር ይሁን እሱ ጋር የሚሰራ በጣም እኔ የቅርብ ጓደኛዬ ነበር ስቲፋኖስ በሬ ይባላል እሱ ነው ያስተዋወቀኝ ከዮናስ ጋር ከዛ ነው ዮናስ ጋር ክሮ ሆኜ ይሰራ ነበር ያን ግን ምንድነው ሆሊላንድ እየተማርኩ ማለት ነው ኦኬ ገብቷል አይደል ከዛ ነው ማስታውሰው ሄርሜላ ከመሰራቱ በፊት ዮናስ እንትኑን ዲያሎጉን መስማት ፈልገና የወንድና የሴቱን የሴቱን ፓርት አንዲት ልጅ አለች መስከረም ትባላለች እሷ ማለት ጀመረች እኔ ደግሞ የወንዶቹን ፓርት እንትን ማለት ጀመርኩኝ ቃለ ተውኔቱን ማንበብ ጀመርኩ አዎ ከዛ ያየሁት እንትን አለ እንዴ ይሄ ነገር ለምን አንተ አትሞክረውም አለኝ ዮኒ ማለት ነው ከዛ ነው የእንትና እንደ ካሳውንን ካራክተር እየጫወትኩት ማለት ነው አው ከባድ አልነበረም እንዴት ተጽኖ የመጀመሪያ እንደሞ ከባድ ነው በጣም አንደኛ እውነተኛ ታሪክ ነው ታቀው ነበር ታሪኩን አይደል አቋል በደንብ ታሪኩን በደንብ አቋል ጊዜ ላይ መነጋገር የነበረ ኦፍኳ በደንብ በጣም እሱንም አቋለው ዮናስም ደሞ ያየበት እይታው ደሞ ትንሽ ለየት ያለ ነው ከሪል ስቶሪውን ግልብጥ አድርጎ አይደለም የሰራው የራሱ ፍሌቨሮችን ጨምሮ ነው የሰራው ነው ግን እንደ ካራክተር በጣም የሚፈትን ካራክተር በጣም ግን እኔ ምንድነው በተፈጥሮ እንደዚህ ቻሌንጅ ያላቸው እንትኖች መጫወት ደስ ይለኛል ስቲል እስካሁን ድረስ አሁን አሁንም ድረስ ሞር በጣም ፈታኝ ሆኖ ባህሪያቶችን መጫወት በጣም ደስ ይለኛልና ለኔ ግን በጣም ትልቅ ኤክስፒሪየንስ ነበር የመጀመሪያ እንደመሆኑ ለምሳሌ እነ ጀማኔ ሰለሞን ነበሩ በጣም ማከብራቸው ትልልቅ አክተንትሮች ናቸው ጋሽ ፍቃዱ ተክለማርያም እነ ገለታ እነ ፋንቱም አንዶይ እነሱ የነበሩበት ፊልም ነው እና ለኔ በቃ እንዴት ኤክሳይትድ እንደሆንኩ ለነገር አልችልም ስቲል እስካሁን ድረስ በጣም ጥሩ ስሜት ይሰማኛል ያሱም እኔ ገና እንደመጣው ነው ግን ከነዚህ ትልልቅ የባለሙያዎች ጋር መጫወት ማለት በጣም ለኔ ያኔ በጣም ትልቅ መታደል ነበር አንተም ተወጣዋል አዎ መውጣት ብቻ ሳይሆን ሆነስትሊ በጣም ብዙ ባለሙያዎች ያንተን ችሎታ ያዩበት አጋጣሚ ነው ሄርሜላ ግን እስቲ ወደ ሄርሜላ ወደ ራሱ ታሪኩ ልመልስህና ታሪኩ ሁሉም የኢትዮጵያ ህዝብ ያውቃል እና ካሳሁን የሚባለውን ልጅ እውነተኛውን ልጅ ማለት ነው ገጸባሪውን ሳይሆን እውነተኛውን ልጅ ሰው ያየበት አይንና እዛ ገጸባሪውን ያየንበት አይን በጣም የተለያየ ነው እንዳልከው ዮናስ ትንሽ እንድናዝንለት አድርጎ ነው ያቀረበውና አንተ ምን ታስባለህ ምን ፊልት አድርጋለህ አዎ ምንድነው እይታ ነው ሁልጊዜ እኔ ማከብረው የዳይሬክተሮችን እይታ አከብራለሁ ምክንያቱም ምን ይባላል መሰለህ every story has been told in the town እንትን ላይ ያልተነገረ ታሪክ የለም ወይንም ያልተባለ ታሪክ የለም ግን የሚለየው ምንድነው ሁልጊዜ አንተ የምትልበት ነው አንተ የምታይበት እይታ ማለት ያ ማለት የዳይሬክተሩ ነው ያው የፊልሙ ግዜሩ ዳይሬክተሩ ነው አለ እና እሱ ሁልጊዜ የሚለየው ነገር ምንድነው የሚያይበት ነገር ነውና ዮናስም የዛን ጊዜ ታሪኩ ሊተርክ ወይንም ደግሞ ሊያሳይ የፈለገበት መንገድ እየተለየ ነው ለኔ ሰጠኛ ትርጉም ያ ነውና እንዳልሽኔ ደስ ብሎኛል አሚን ያይዛ ግዜ ለኔም የመጀመሪያ እንደመሆኑ በጣም ጥሩ ኤክስፒሪየንስ ነበር መቀጥ ሌላ ሰው ሆኖ ነው የተጫወተው እዛ ላይ ግሩምን ፈጽሞ አናየው ምንም ማለት ነው ግን ኤክስትሪም ሌላ ሰው ነው
አንዳንዶቹ እንደውም ይገርም አስተውስከኝ ተከራክረው የሆነት ራሱ ነው የመሰልኳቸው ሰው ሞቷል አልሞተም ነው ነው አዎ አንድ እንደውም ስማም ፊልም ሰራሉ አንድ ታዋቂ ሯጭ ደውላ እንት ብላለች ተከራክራ ማለት ነው ሞቷል አልሞተም ኦፍ ኮርስ ዋው እና ያን ጊዜ ብዙም ስለማልታወቅ አንዳንዶቹ ራሱ ልጁ ነው የመሰልኳቸው ልጆች አሉ። በደንብ አርገ ሆነው ሲል ያ በጣም ሆነሽ ተጫውታችኋል። ሶፊያ በጣም ጥሩ ነው የተጫወተች። ሶፊያ ሽባባው ይጂጂ። እንደውም አይምሪ ላይ ነው ያን ታሪክ ሳስበው ሄርሜላን አቃታለን በቴሌቪዥን ትቀርብ ስለነበረ ባለ ታሪኳ። እና ሁሌ አይምሪ ላይ የምትመጣልኝ ሶፊያ ናት። ያንን ታሪክ ባሰብኩት ቁጥር ትክክለኛ ባለ ታሪኳ ትመስለኛለች። እና አንተን ልትመስለኛት ይችላል ለምን? በጣም ብዙ ፊልሞች ላይ ስላለ ማለት ነው። ግን ብዙ አክሲደንቶች ነበሩት አሉ። እሱም ፊልም ስትሰሩ የደረሱ አደጋዎች ነበሩ ይባላል። ለምሳሌ ኢሳማ በሻ የተባለው ልጅ አንዱ ገጸ ባህሪው ማነገርሽ ነበር። ሚስተር ምን ታረጋለህ? አፍንጫውን አሰባበረ ራሱ እንዳይድን አርገን ይሰጣል። እና ተቀየረ መሰለኝ ገጸ ባህሪው። ኢሳማ በሻ አሁን በጣም ትልቅ አክተር ነው። በጣም ያኔ ሁላችንም ጀማሪ ነን። ያው እኔም እሱም ጀማሪ ነበር። ምንድን መሰለ ሬርስ እየተደረገ ነው። ሬርስ ያደረገን የአንደኛዋ እህቷ ስትመታ የሰፈር ጎረምሶች የሚይዙታል በሪል ታሪኩ ላይ ማለት ነው። እና እሱ ሲል ለመሰራት እንዲሰራ የተለማመደ ነው ሬርስ ያደረገ ነው። እና ምንድነው ትንሽ እንትን አለው ፋይት አለው እየተለማመደ የሞቀን መጣን ሁላችንም። ከዛ ሁላችንም ልብስ አውልቀን እና በፓካውት እና ሁሉ እንሰራ። እና ምንድነው አንዱ ይዛል አንዱ እንደዚህ ይሄ መጣጣል ምናም ነገሮች አሉትና ስዞር እሱ ሲመጣ እንደዚህ በዚህ ነው መተው። እና ይሄን ነበር ስንሰራ የነበረው። አንደኛው እንት ላይ ታይሚንግ እሱም ሳይጠብቅ እኔም ሳልጠብቅ ዞርኩ ስል አገኘው ነው ማለት ነው። ወደቀ ይሄ ለጥን ያለው በቃ አፍንጫው። አስተውሳለሁ እስጢፋኖስ በሬ አሁን ቀደም ያልኩ ጓደኛዬ እሱ ማርሻል አርት ምናም ይሰራልና እሱ ነበር ኪሮግራፊን ሲያሰራ ነበረው ስለሚያቅ ቶሎ ብሎ በበረዶ ምናም አረገና እንደዚህ እንትን አረገለት መልሰው መልሶ ወዲያው ሆስፒታል ጆሮ ተሰብሯል አፍንጫው። አው በጣም እንዴ በጣም መጥፎ ኮል በዚህ ነው ያገኘሁት። በጣም መጥፎ ቦታ ነውና ደነገጠን ሁላችንም። ከዛ ሆስፒታል ይዘነው ሄድን። ትዝለኛል ቤተዛታ ነው ረጅም ሰዓት እንትን ብሎ ከዛ ግን እግዚአብሔር መስከረም እና ሆነ ግን ፊልሙን አልሰራም። አሁን ሁሌ ስንተያይ በቃ አፍጫው ይጣው። ግን ከዛም ውጪ ሌሎችም አደጋዎች ነበሩት። ራሴ ላይም ተፈጠረ አደጋ ነበር። ተነግረናል ግሩምዬ። ለማንኛውም እስቲ አፍታ ቆይታ ወስደን መልስና ወደ ጫታችን እንገባለን። ተመልካቾቻችን በመከታተል ላይ ያላችሁት ከኢቢኤስ ቴሌቪዥን ሳምንታዊውን የንጭት ፕሮግራማችን ነው። በዛሬው ፕሮግራማችን ደግሞ የምትወዱትን ተወዳጁን አርቲስት ግሩም ኤርሚያስን ይዘንላችሁን የመጣ ነው። ግሩም እየጫወትክ ነው? ጠጣ? ምንም ቢሆን ጠጣው አይጎዳም። ደግሞ ይጣፍጣል። ጃምቦ ነው እንደዚህ አይነት ቃ ይመጣውና ተለቅካለ ልክ እንደ ወይዘሩ ነው ከጻፈ። እሱ የደረሰበት አንዳንድ አክሲደንቶች ነበሩ፣ አደጋዎች ነበሩ ከሄርሜላ ፊልም ጋር ተያይዞ። አዎ። ለምንድን ነው ግን መጀመሪያ ተነግረኛል አንተ ላይ ደረሰው ግን አደጋዎች በረከቱ ሄርሜላ ላይ? ምናልባት እንትኖች ስላሉት ይመስለኛል ሞር ድርጊቶች። አዎ በጣም በድርጊት የተሞላ ፊልም ነውና ምናልባት ለዛ ይመስለኛል። አለኮ ፊልም ላይ እንደዚህ አይነት ያጋጥማል። አንዴ በጣም ብዙ ያጋጥማል። አዎ አንተማ ብዙ አለ አለኝ አራት መቶ ፍቅር ላይ ራስ ብዙ ነገር አለ። እዛ ላይ ምንድነው ያጋጠመኝ ከትዝካላችሁ ልክሷን ሄርሜላን በሽጉጥ ይመታትና ካራክተሩ ሚሮጥበት አለ። ከዛ እዛ አካባቢ ላይ አንድ ፖሊስ ጋር ፋይት ያደርጋሉ። አው ያ የመንደር ጠባቂ ነገር ነው። አው ከሱ ጋር እየተሰራ ነውና አንድ ሁለት ሶስት እንትን ተወስዷል። ምንድነው እንደዚህ ዞሬ ይዘዋል። ከዛ እዚህ ስር ሲይዘው እሱ ወደኋላ ሮል ያደርጋል። አየናቸው ይባላል። እሱም በነገራችን ላይ እንትን ነው ብላክ ቤልት አለው የማርሻል አርት ባለሙያ ነው። እሱ ነው እዛ አደጋ ደግሞ ያን ኪሮግራፊ የሰራው እሱ ራሱ ነውና ከዛ አብረን ነው እሱ ሮል ሲያደርግ እኔም እንደዛው ሮል አድርጌ ነው የምነሳው የነበረው። አንድ 3 4 ቴክ እንደተወሰደ ልክ አሁንም ተደግሞ ማለት ነው እዚህ ወገቡ ላይ ተጠምጥሜ ወደኋላ አንተ ሲል እጄ እኔ ምን አደርጋለሁ መሰለህ መሬቱ ላይ እጄን አሳርፋለሁ። እንደዛ ነበር ስንሰራ የነበረው። እጄ ካፖርት ኪስ ውስጥ ገባ። ኦ አንተ በቃ ላይቭ ነው ከመሬቱ ጋር የተገናኘ ነው ቀጥታ ግንባርን ነው የመጣው። አዎ እዚህ ላይ ነው እንትን ያለኝ። ዋው ከዛ እንደውም እንትኑ ላይ ፊልሙ ላይ እኮ አለ እንደዚህ ይዞኝ አስሮኝ ማለት ነው እንደዚህ ወደ ላይ ሲያነሳ የሚወርደው ደም ሪል ነው። አዎ ኦፍ ኮርስ ሪል ደም
እና ደሜን እሰጥቻለሁ ላይ አንተ አይ አንተ ማለት ደሜን ታሪክ ላይ ብዙ መስዋዕት የከፈለ ሰው ነው የቦክሱን አንጻው ቦክሱ ቦክሱ አይ እንግዲህ ኤርሜላ ላይ ፊልሙ ላይ ሰው ነው በእውነተኛ ታሪክ እሱ ይወራል ዛሬ ብዙ ሚስተር ተገኝቷልና ግሩምን የሚያውቁ ሰዎች በሙላ ማለት ነው ህዝቡም ይሁን ጓደኞችም ስላንት ሰው በጣም ሃምብል እንደሆንክ በጣም ስለ ጥሩነት ነው ለሚወራው ኦፍ ኮርስ እኛም እንላልና እንዴ ግን አሁን ፊልሙ ላይ በቦክስ ሰንዝ ሬድንገት እዚህ ጋር መጥቻውን ያልከውና ግን በእውነተኛ ታሪክ ታክስ ውስጥ ይርክ ከባለቤት ጋር ሆነ የተፈጠረ ነገር ነበርና እዛም ላይ የመሰንዝር ነገር ታይቶል ባል እንዴ አ ፊልም ነው እኮ አረ ታክሲ ሚል ፊልም ነበር ከባለቤት ጋር ምን ሰራው አንድ ታክሲ ሚል ፊልም እና እዛ ፊልም ላይ ተናል አይ ስለዚህ እኛ እየፈራን ነው እና ምለ ፈታ ብለን እንድንጮት እንትመል እንመታም እንችላለን እንጂ አይ በጣም ስታናድደው እኛ ነው አይ እንትን ነው ምንድነው ያኔ አፕን ያደረገው እርጉዞና ነው ለተወልደ አንድ ሳምንት ምናምን ይቀራል ከእንትን እየተመለሰ ነው ቼክአፕ አድርጋ በታክሲ ሄድን ከሹፌሩ ነው አክቹአሊ እኛ ከሹፌሩ ጀርባ ነው የተቀመጥነው እኔ በዚህ በጥግ ጋር ነው ያለሁት እሷ በዚህ ጋር ነው ያለችው ፈርታለችና ባክ ቀስበል ትለዋለች እና ዞሮ ለስ ማይል ስድብ ነው ታያለው ሳደው አይ ነው እና ግል ማለት ልክ ነው ይማ ለዛል ይችላል አሜን ከዛ ሰዓት ያደረኩት ነገር እና እኔ ከሰውኛ ተወጣለኩ ከሰው ባህሪ ግሩም ይገመታው መታው አይ እሱ መታኝ እንግዲህ ነው እንት መታው ቴንኪው በዚህ ነገር ላይ መጥቶብካል መታ በዚህ ልጅስ ወጣቀለ ኢትዮጵያ ሲል ክብር ይገባል ነው ከዛ እንግዲህ ያው በእናት በሚስትና በአገር ቀለለም ቢየት ልጅ እንግዲህ ሙከራ ነው አመታው ሰው እንደ ፊልም የሆነ ኬሮግራፊ ምናም የተሰራብኝ ልጅ ሲመጣ አንገቱ ውጭ ነው ያለው ሳይመን ከዛ ከጋርድነት የመጣ የሮሚዮ ሲባረድ ይመጣ ንገረም እስቲ ስለ ሰራሃቸው አጠቃላይ ከዛ በኋላ እኔ ምለው ሄርሜላ በጣም እኔ በበኩሌ የተወና ብቃትን በጣም ያደንኩበት እኔ ብቻ አይደለሁ በጣም ብዙ ባለሙያዎች ስፔሻሊ ባለሙያዎች እንደው ምክንያቱም ሄርሜላ ታይቷል ግን በጣም የሚጠበቀው ነው ያላልታየም በየገምታለሁ ለምን በእውነተኛ ታሪኩ የሚታወቅ ፊልም ስለነበር ግን አንተን በጣም ከህዝብ ጋር ያስተዋወቀህና ትልቁን ጎዳና ያስጀመረ ስሬት ነው ብያምናለሁ ካልተሳሳትኩኝ ስለ ሁሉም ነገር እንታወራኝ ስለ ስሬት ብቻ ሳይሆን እያንዳንዱን ካወራን ይለው ምን ያህል ጊዜ እንደምንፈጅ ግን ስሬት ላይ ለምሳሌ ኦኬ ስሬት ብዙ ፈታኝ ነው ብያላምንም ጥሩ ተጫውተሃል አማላዩ ዩሊንታ ስፔሻሊ ዩሊንታ ለኔ በጣም ነገር ያለው ከዚህ በፊትም በጣም የሚወደው ፊልም ነው 400 ፍቅር የሁለት ሰዎችን ገጸ ባህሪ ነው ተጫውተው በጣም ተቃራኒ የሆኑ ትዝታ መልሰህን በ1970ዎቹ አይደለ 60ዎቹ 60ዎቹ ነው ጨራሽ በጣም እንግዲህ ስሙኒ አረንቻታ ምናም ይያላችሁ ድምብሎ ምናም በዛ አይነት ገጸ ባህሪ ራስህን ያገኘህበት በተስተደብቄ ደግሞ በቅርቡ ያየህ ነው በጣም እሱ ራሱ አነጋጋሪ ሆነ ብዙ ፊልሞች በጣም ብዙ ፊልሞች ላይ የተጫወተካቸው ገጸ ባህሪ በጣም ኤክስትሪምሊ ተለያዩ በጣም የተለያየ ገጸ ባህሪዎች ነው የምትጫወተው ያ አንደኛው ኳሊቲ ነው ብዬ አምናለሁ ለአንተ ግን እንደው እንደዚህ አይነት ታሪኮችን አሁን የተጫወተካቸው ወደ ኋላ መለስ ብለህ ስታስበው ምን አይነት ስሜት ይሰጣል እያንዳንዳቸውን ገጸ ባህሪዎች ታስባቸው የትኛውስ ሞር ፈትነዋል የትኛው ሞር ወደኸዋል ለኔ ሁሉንም በጣም ነው የእውነት ለመናገር ወዳቸው አሁን የረሳችሁት ላምባ አለ 79 ዋና እኛ 79ን አላየነውም አላየሽቱም ገና እየታየን ግን ላምባ አላስለቅሶናል ሶሪ ምንድነው ሁሉም የራሳቸው ቀለም አላቸው ፊልሞቹም የተጫወትኳቸውም ገጸ ባህሪያቶቹ የየራሳቸው የሆነ አሪፍ ቀለም አላቸው ያስባለው ደስ ነው የሚለ ምክንያቱም ሁሉ ጊዜ ካራክተሩ ውስጥ መቆየት እንዴት እንደማለት መሰለ ያልኖርከው ነው ወይም ደግሞ ያላየውን ዓለም ዲስከቨር ማድረግ ማለት ነው የማታውቀውን ህይወት መኖር ማለት በጣም ደስ ይላል ሁሉ ጊዜ ካራክተሩ ውስጥ ስትኖር ያ ነው እኔ እንደሱ ሰው ነብኛለሁ አሁን ገብቷል አይደል ሁሌ የሚመጡልኝ ካራክተሮች በጣም ኢንተርቴን ነው የሚያደርጉኝ እኔ ስሰራቸው ወድጃቸው ነው የምሰራቸው አብዛኞቹ ምክንያቱም የሆነ አንድ ሰንበዲን ህይወት ነው የምትኖረው እና በጣም ነው ደስ የሚለኝ በዚህ ያንዳንዳቸው የራሳቸው ደግሞ ትዝታ ጥለው ቢነው የሚያልፉት የሚገርም ሁሉም የራሳቸውና ሁሉም በራሳቸው ደግሞ የራሳቸው ነ ቻሌንጅ አላቸው ሲጫወታቸው ይፈትናሉ ለምሳሌ በጀስተር ቢቄን ስናነሳ በጀስተር ቢቄ ላይ ካራክተሩን ለመስራት
ብዙ ሪሰርቾችን ሰርቻለሁ ብዙ ጥናቶችን አድርጋለሁ ለምሳሌ ሐኪሞችን አናግሬያለሁ ሪያብ ሴንተር ሄጄ ዛ ጳውሎስ ሆስፒታል ሄጄ ከን እንትን ከሚሰጣቸው የዚ ትሪትመንት ከሚደረግላቸው ያው ወንድሞች ጋር እህቶች ጋር ተገናኝቼ በደንብ አውርቻለሁ ኢንተርኔት ላይ ስለ ድራግ በደንብ ለማንበብ ሞክሬያለሁ አውና እንደዛ ባደረክ ቁጥር የሆነ ሳታቀው አንድ ጆርኒ ነው የምትሄደው የሆነ አንድ ጉዞ ነው የምትሄደው የሆነ ልጅ ህይወት ውስጥ ነው የምትገባው እና ደስ ይላል በጣም ትባረክ ቁጥር ሳታቀው አውት የኡነት የሚገርም ሳይመን ሼር ታደርገኛል አክት ስለምታደርግና የሆነ ሳታቀው ማለት ነው በቃ እዛ ውስጥ ነው የምትቆየው እዛ ሰውዬ ውስጥ ነው የምትቆየውና ደስ ይላል 400 ፍቅርን ብናነሳ እንደዚሁ ሁለት መንታዎችን ለመጫወት የመንታዎች ከከለፍጥረታቸው ነው ማጥናት የጀመርኩት የሚገርም የመንታ አይነቶች ምን አይነት የመንታ አይነቶች አሉ? ስንት አይነት የመንታ አይነቶች አሉ? ተለያየ ባህሪ ያላቸው የተለያየ ሁኔታቸው አመለካከታቸውና በጣም ምርጥ ብዙ ነው የሚገርም መንታ እንኳን ስትል የምታገኘው ብዙ አይነት መንታ ነው ስትጫወታው መርጠ ነው የምትጫወተው አሁን ነው የተጫወትኳቸው ሚረር አይደንቲካል ሚረር ኢሜጅ ትዊንስ ነው የሚባሉት እኔ የተጫወትኳቸው የሰዎች ሆነው ግን ምንድነው የሚለው እንደዚህ አይነት ትዊንሶች በጣም ትዊን ናቸው በጣም ይመሳሰላሉ ግን ልክ በመስታወቱ ስራስን ስታይ መስታወቱ ስላለው ምስል ተቃርኖ ነው ሁሉ ነገር ቀኝ ግራ ነው የሚሆነው ግራ ቀኝ ነው እና እንደዚህ አይነት መንታዎች ይላል መልካቸው እንጂ የሚመሳሰለው ሁሉ ነገራቸው የተለያየ ነው አዎ እዛ ላይም ካያቸው 400 ፍቅር ላይ ያሉትም እንደዛ ናቸው መጸኛ ይሄኛው ስፖርተኛ ነው ይሄኛው ሞር ከጭቅላት የተያዘ ነገር ነው እንት የሚለው ይሄኛው ሞር ቀይ ቀለም ከወደደ ይሄኛው ሰማያዊ ነው እንት የሚለው ይሄኛው በግራው የሚጽፍ ከሆነ ይሄ በቀኝ ነው ሁሉ ነገሮቻ በጣም የተለያየ ናቸውና እነዚህ ነገሮች ሁሉ ስታጠና እንዳልኩ በቃ የምታገኘው ነገር አለ በየጊዜው የሆነ ነገሮች ነው አዳዲስ ነገሮች ነው ዲስከቨር የምታደርገውና የሆነት ለመናገር ካራክተር መጫወት እንድሱስ ነው የሚሆንብህ እንደውም ካላገኘ አንዳንድ ጊዜ እንት ይላሉ ላይ ኖርማል ካራክተሮች ሲመጡብህ ብዙም እንትን አትልም ሰውም ይጠብቃል አሁን ግሩምን በሁሌም በአዳዲስ ነገሮች እንጠብቃለን ግን ፕሮዲውሰሮቹ ከሚያዘጋጁልህ ራስህ የምትጨምረው ነገር ይበልጣል ማለት ነው ለምሳሌ በጭ ተደብቄ እሸቱ እዚህ ስለነበረ እሱ ይነግረኝ ነበር አብዛኛው ነገር ራስህ የፈጠርከው ነገር እዛ ላይ እሱ የሰጠው ገጸ ባህሪ ያለው ኦፍኮርስ ግን ራስህ ንጥረት የምታደርገው ያንን ሰውዬ በጣም ውስጡ ገብተህ ለማወቅ እንደዛ የምትጨምረው ነገር ይበልጣል የሚገርምሽ ምናልባት እሸቱ ነግሮሽ ከሆነ ፍጹም ነበር እሱን ካራክተር ሊጫወተው የነበረው እኔ ደግሞ ፍጹም የተጫወተውን ባህሪ ነበር እሱን ነበር ያመጣልኝ ፍጼ ልክ ስክሪፕቱን ሲሰጠኝ በቃ አንብበው አንተ የምትጫወተው ያንን ካራክተር ነው ለሳነበብኩ በጣም ነው እንዴ አመጣውለትና ይሄንን ከተጫወቱት እንስራው ፊልሙን ካለ ግን አልሰራውም ያልኩት እና እርግጠኛ ነኝ አነስ ያለ ነበር ካራክተሩን ብዙም እንትን አልነበረም ከዛ ነው ፍጼ እየጨመረ እያወራን ስመጣ በደንብ ያደገው እንጂ ሞር ታሪኩ ይዞት የሚሄደው ፍጹም የተጫወተው ገጸ ባህሪ ግን በኋላ አነሰ ፍጹም እያነሰ መጣ ያው እያደረገው መጣ እና ኢትስ አፕ ቱ ዩ አንተ ማሳደግም የምትችለው ሁሉን ነገር ማድረግም ትችላለህ አዎ ምንድነው የሚባለው እኮ ዳይሬክተሩ እኮ አንተ ነህ 80% እኮ ይዘለት የምትመጣው ለዳይሬክተሩ ዳይሬክተሩ 20% ነው የሚጨምርልህ እንጂ አንተ ነህ ምክንያቱም ካንተ በላይ ገጸ ባህሪውን የሚያቀው ሰው ሊኖር አይችልም በርግጥ ጻፊው ያቀዋል በርግጥ ዳይሬክተሩ የሚያቀዋል ነገር ግን አንተ ስትጫወተው ነው ከነዚህ በጣም በተሻለ ልታቆይ ይገባል አለስ ፌለሪቲ ነው የሚያጋጥመው በያስባለሁ ትመርጣለህ ማለት ነው ግን ሲሰጥ ፊልሞች እንጥላቸዋለሁ ብዙ ፊልሞች ነው አሚን አይረቡም ማለት ነው ካነሳው ግዛት ግሩም ይሰራቸው ፊልሞች ትላለች በጣም የተመረጡና እሱ አለበት ከተባለ ያለው ታለች እኔ ፖስተር ላይ አለኝ እኔ የምመርጣቸው ሰዎች ለምሳሌ ዮናስ ፕራንም ዋን እዚህ ንጮ ፕሮግራም ላይ ረጅም አመት ነው ኦልሬዲ 4 አመት ይሆናል ቀርቦ ነበር እና ይዛኔ አንዳንድ ጥያቄም ለሱም ያቀረብኩለት ነውና ምን መርጣቸው ሰዎች አሁን ዮናስን አደንቀዋለሁ ጎበዝ ነውና ሁሉ ግዜ የሱ ስራ ከሆነ የሱን ስም ካየው ከላይ ዝም ይየንም ገዛው ኢቨንት ዋን ያነችንም አለኝ አንተንም ልክ እንደዚሁ ግሩም ኤርሚያስ ተወነበት ከተባለ በኮንፊደንስ ገዘዋልና ስቲል አዋርደኛ ታቀም ቴንኪው ግን ደሞ ያ ማለት ደሞ ሁሉም ሰው እንደዛ ነው በያለል እንደው ስም አንጥቀስ እንጂ ዩ ኖ አንተም ልታቆት ይችላል አንዳንድ ፊልሞች ላይ ያ ቦታ ላይ መገኘት የለበትም በየ ማስብበት ላይና ጥሩ ፊልም አይደለም በልበት ቦታ ላይ ታገኘዋለህ እና ሌሎችም ተዋናዮች ስም ባንጠራ ይገባሉ በጣም ከፍ አርገን ያየናቸው አንጋፋው ትልልቅ ሰዎች ዩን ማይረባ ሙቪስ ገብተን ስናያቸው እንደኛ ልክ እኔ እንደማስበው ተዋናዮችን ያሰብን ፊልም ምን አይኮን እንጎዳለን በያስባለውና አንተ ትመርጣለህ በየ ገብ ማሆኑ ፊልሞችን ብዙ ማጻ ያ የማይመቹ ፊልሞች አትሰራም አዎ ምንድነው
راسي سينس عدد قالو مالت اني راسي بايو ممرطون فيلم نو مسرات نفلقو يمجمراو نجر اني بدنب ما سامن عالبت اني راسي سانبو عندنا سكريبت كو بقى حساب بدا يا نبهو اه اني هون استاوس هون يمجرشاو كان بنس بنتبل 79 I was like, I'm going to go to the film. ለማንኛውም አሁንም ትንሽ ረፍት ውስጥ መመለስ አለበት ግሩሜ እየተጫወትክ አፍታ አ ፕሊስ እየጠጣ እንዳትሰክር ጠጣ አንድ ሰው ግን ባመጣ ለሁለት አልቻልኳችሁ አንድ ሰው እዚህ አንተ እንደው ምን አልቻል ነው ማለት አልቻልም እንዴ እኛ ቁጥ ባለቤቴ ቤት መጣ በዚህ አጋጣሚ ለሁለት ወደም ይችላል ነበር አይቀርም አንድ ቀን አንድ ላይ እናገኛ ስለማንኛውም ተመልካቾቻችን በእያላችሁበት ኢቤስ ቴሌቪዥን ያያችሁ ተጠብቁን እንመለሳለን ከቆይታችን ተመልሰናል እንግዲህ ተመልካቾቻችን ግሩሜ በጣም እያጫወተን ነው ዛሬ አሁን ደግሞ እስቲ በደንብ እንድጫወት እንታረግ አንድ ጨዋታ አለችን ዘና እንበል ይልከ ነው ኦኬ እንዳልነ አሸናፊው እንግዲህ የኤቢኤስ የነጫወት ተመልካቾች ናቸው የሚወስኑት ባለፈው ቲጂ አሸንፋ ነበር ቲዲ አሸንፋ ስለዚህ ካሸነፍክ ትሸለማለ ማለት ነው እና እስቲ አንድ የምትወደውን ድምጻዊ እና ምን አይነት ዘፈን እንደምትወድለት አንዱን ነገር የክቡር ዶክተር ጥላሁን ክቡር ዶክተር ጥላሁን ሁላችንም እንወደዋለን የትኛውን ዘፈኑን በጣም ትወደዋለህ ሁሉንም ነው ግን እንትን የተገናኘለት ምትለዋል ትንሽ ገበይ እስቲ አስተውሰን ዜማውን በዚህ ድምጽ እስቲ ግድ የለም እንት ነገር ሰራ ድምጽ አይደለም ይሄ ድምጽ እኮ እንዴት የሰው ልጅ መስፈን እንዴት እንደሌለበት ማስተማሪያ ከሆነ እኮ እንደዛ ነው ማለት ኦኬ የተገናኘለት አልቀርም ብለሽኝ አንቺ የምወ I'm going to go to the house. ረስተለኝ አይገር አሁን አሁን ነው የሚገርመው ማውን ይችላል አደራ በጭስ ተደብቂ እንዳለ ስለሶስታችንም ግጥም እንጽፋለን ማለት ነው ባንተ መምሰጠን ድረስ እሺ 400 ፍቅር ጥሩ 400 ፍቅር በሚለው 1 3 4 ስንኝ መስመር እንጽፍና I'm going to go to the house.
Arat meto fikr modche bejonia yemikafel tefto enorallo ayaya ya kamele Arat meto fikr siaworo samche agenyallo biye roche metche Beyeta, Megaval Bellahum, Eva Keshne, Lin, Yeni Wub Coretta, Barat Meto Fecrashel Pinda, Yguenda, Crashel Pinda, Yguenda, Barat Get along in bed. I'm going to be a little first one, Timo. Hi, get me Kazimo Gokulim, Timano? Tamil Kazuch. የማን ነው እናንተ ማን ደፈራችሁ? ቴንክ ዩ አመሰግናለሁ። የማን ግሩም ጋር በቃ ግሩም ተመልካቾች ነው እንዴ? ግሩም እንግዳ ነው። ተመልካቾቻችን ማን እንዳሸነፈ ኢንቦክስ አርጉልና አይመሸልም ማለት ነው። ኢንቦክስ አርጉልን ፔጅ ላይ ሽልማት እና እንግዲህ ቢሰሙት ምን እንደሚሉ ታውቂያለሽ? አልሞተም ተለየ። ግሩም የጨዋታችንን እንቀጥል እንግዲህ በጣም አሪፍ ነው ያጫወትከን በጣም ደስ ብሎናል። እስቲ ስለ ሜካፕ ከዚህ በፊት እንግዲህ በተለያዩ ፊልሞች ላይ ስትጫወት ሜካፕ ትጠቀማለህ? እነዛን መስለለ መታየት ሁሉም ላይ አብዛኛው ላይ አለ ሜካፕ ስራና የትኛው ፊልም ላይ እንደሆነ በእርግጠኝነት ባላቅም አንድ ፊልም ላይ ሰርተህ በጣም ፊትህ አደጋ ላይ ወድቆ ነበር ይባላል። ለህይወት የሚያሰጋ ሁኔታ ተፈጥሮ ነበር ይባላል። 862 ነው። ኦኬ 862 አምናለሁ ታይተሽ ከሆነ ቆሎ ብሔራዊ ቲያትር ሲመረቃቸዋል። አዎ ነበርሻ እሱ ፊልም ላይ ነው። በነጋች ላይ ሜካፕ በጣም ነው አሁን ብዙ አክተሮች ሼር ያደርጉኛል እና ሐሳብ ቀኑ ሙሉ ሊቆይብ ይችላል ላይሽ ላይ ብዙ ጊዜ አው የተሰሩ ሜካፖች ትንሽኛ ሀገር ማቴሪያሎቹ ምናምንም ለማግኘት የሜካፕ ባለሙያዎቹም እንደውም ጎበዝ ናቸው በጣም አደንቃቸዋለሁ ባለ ነገር ላይ ነው የሚሰሩትና ግን አንዳንድ ጊዜ እንትን ያደርጋል ሜካፑ ከዚህ በፊትም ሽመልስ አበራ ላይ ምናምን ሰጣቸው እና ሪስክ አለው በጣም አንዳንድ ጊዜ የምትሰሪያቸው ሜካፖች አሁን ማስተዋወሰው ዛ ላይ ፊልሙ ላይ ሶስት እንትን አንደ ባህሪው ይቀያየራል ተዝካሬ 862 ላይ ያ ባህሪ ምንድነው በመጀመሪያ ላይክ እንትን በሽተኛ ዲፎርምድ የሆነ አይነት መስሎ ነው የሚመጣው ከዛ በኋላ ማንነቱ ይመጣል እና ምን ይያለ ነው እና ፊቴን ካስት ማድረግ ፈልገና ተስፋዬ እንደማገኝ በዚህ ሀገር እንደሚሰራው ማለት ነው አንዳንድ ፊልሞች ላይ ካየ እንደዚህ ስታውልክ አዎ ለራስን ተወላለ ስትለብሰው ደግሞ ሌላ ሰው አዎ እሱ ለመስራት ነው እና በላቴክስ አርጎ ለመስራት ፈልጎ ላይ ላይ እንትም ተቀባ ላቴክሱ ከዛ ጄሶ ተደረገ ያ ጄሶ ምንድነው ሞልድ እንዲያረገው ፊቴ ላይ ላቴክሱን ላቴክሱ የፊቴን ቅርጽ ይዞ እንዲወጣ ነው እና እሱ ሄቪ ነገር ስለሚያስፈልግ ያ ጄሶ ተደረገ እና ያ ጄሶ ለካ ለይሄ ቤት ምናም ይሰራበት ነው ጋድ አለ የተለያየ እንትን ነው ሲገዛው እሱ እንትን ብሎ ተሳስቶ የተሰጠው ምንድነው ይሄ ቤት ምናም ይሰራና ላይ ላይ አንድ ቆንጆ ቤት ተሰርቶ ከዛ በቃ ልቀቅ አትልቀቅ በቃ ግብ ነው እዛ ነው ምንም የሚታይ ነገር የለም ምናም ተሸፍኗል ነገር እንት ብቻ ናት የአፍንጫ ቀዳዳ ብቻ ያደረገልኝ ሲሰራው ማለት ነው እሱ ባይኖርማ በቃ ምንም ዛሬ ነው ስለተከተ ነበር አናወራም ነበር ያ እሱን በቃ በጣም ከባድ ነበር እሱ እንደው ካለፈ በኋላ ነው እኔ ግን ፊል ያደረኩት የሚገርም ካለፈ በኋላ ነው የተሰማኝ እንጂ በዛ ሰዓት ምንም በቃ ማማውራትም አትችልም ሁሉ ነገር ተሸፍኗል ኦልሞት በቃ ድንጋይ ባለው ኮንክሪት ነው ላይ ለፊት ላይ ያለው ነገርና በጣም ከባድ ነበር በነገር ተስፋዬ እዚ ከመጡት መካከለ አንድ ባር ለዚ ለሽልማት ከናንተ ጋር ከመጡት አሁን ያው ተስፋዬ ጎበዝ ልጅ ነው ማለት ሲሬትን ጨምሮ በጣም ብዙ ሜካፕ ኢትዮጵያ ውስጥ በጣም ጥቂት ናቸው አይደለ በዚህ ሙያ ውስጥ ያሉ ሰዎች እና አንዱ ነው ዋንኛው ነው እሱ ብዙ ሚደንቅ ስራ በተለይ ስሬት ላይ እናደንቀዋለን በጣም ብዙ የሚገራርም አይነት ሜካፖችን ይሰራልና ግን እንዳልከው የማቴሪያል መጥረት ይሆናል አይደል አዎ የዛ ተሳስተው ነው ጄሰን እዚህ ከዛ አለ ለዚህ ፐርፐዝ የሚሆን ይሳለ በጂፕሰም የተሰራ ፊልም የመጀመሪያው ነው አዎ በአለም ላይ አዎ በጣም ማስታውሰው ዶክተር ራሱ እንዴ ማለት እስከ ዛሬ የሚያውቁት እዛ የእንትን ነው የወሰዱኝ አጥንት ህክምና የሚደረግበት ቦታ ነው እንግዲህ ይዘውኝ ሄዱት ያን ነገር ለማሳል አዎ
እና በቃ ለመጀመሪያ ጊዜ ነው ፊቱ በጀሱ የተቀለለ ሰው አይደለም እኮ አይኔ የተቀለለ በጀሱ አስባለሁ። አዎ ብዙ ሌሎችም ተዋናዮች ላይ ለዚህ ነገር ይፈጠራል። አዎ ብዙ ጊዜ ያው ትንሽ ጥንቃቄ ይፈልጋል። በጣም እንደቀልል እናጣችሁ ስለምንችል ማለት ነው። እስኪ ስለ በጣም ቆንጆ ሚስትና ቆንጆ ቆንጆ ልጆች አሉት። አሜን አይተናቸዋል። እኔ ሚስትን አቃታለሁ። እሷ ውዝዋዜ ባለው ማለት ነበርሽ ልበል? አዎ ተዛዋጅ ነበርሽ። አዎ ተዛዋጅ። አሁንም ስቲል ትሰራለች ወይስ? አይ አሁን አቆመች። እንዴ አለች ስሪ ብላት። እኔ በጣም ነው የምወደው በነገራችን ላይ ውዝዋዜ፣ በተለይ የባህል እንትኖች በጣም ነው የምወደውና ብትሰራ ደስ ይለኝ ነበር። እሷ ግን በቃ በተለይ ልጅ ከመጣ በኋላ ልጅ በጣም ትናት ደሞ በቃ ምንም ከነሱ ተላቃ መኖራት ይችላል። የሚገርም በጣም ኮሚትድ ናትና እስኪ ንገረን ስለ ባለቤትሽ ማን ጀመረ አስተዋውቀን። ብዙ ሰው ኦፍ ኮርስ ያቃታል ግን በደንብ በይፋ አረጋይ ዘራ ብሩክ ትባላለች። ያው ተውቃችን እዚሁ ምድር ላይ ነው ተላለ ምድር ላይ ነው እዚሁ ምድር ላይ ነው። አዎ ያ እና ወልጆቼ ሁለት ልጆች አሉኝ። ያ አንድ ወንድ ልጅ አለ። የመጀመሪያ ልጅ ወንድ ነው። አዎ ቆንጆሽ ናቸው ግን መልክ ተሸንፈሃል ማለት ሚስት ወጣዋል። አዎ ቆንጆ ሚስት ስላገባ ጥሩ ነው። አይ ሞርስ ነው እሷ ነው የሚመስለው ግን ሴቷ ትንሽ ወዳንተ መጣች። አዎ ራሴን መድገም አልቻልኩም። አልቻለም በቃ። አሽ ግን ቆንጆ ሚስት ማግባት ተጠቅመዋል። አዎ ማለት እንትን ልሰጠኝ አልቻለች እንዴ አልሰጠኝ እንዴ ነው ልጅ ትራ በፎቶ ነው ራሴ ነው። እሷን ግን በቃ ዋሌት ሳይዝ ኮፒ ነው። አዎ በጣም ትንሽዋን ብታይ ይቻላል። ወንዱ ሞር እሷ በዋሌት ሳይዝ ማየት ማለት ነው። ሚስቴን በዋሌት ሳይዝ ማለት ነው። ግን እስቲ ንገረን ከእንደዚህ አይነት ሙያ ውስጥ ነፃነት ይፈልጋል እና ሚስት ተደባለ ተዳር ከሆነ ብዙ ባለሙያዎች ሳያገቡ ይቆያሉ። ምክንያቱም በዚህ ሙያ ውስጥ ብዙ ነገሮች ውጣ ወረዶችም ስላሉት እንደ በአንተ ስኬጁል መሆንም ስለማይቻል ብዙ ጊዜ ነፃነት ይፈልጋል እና የሚረዱ ሚስቶች ካልሆኑ በስተቀር ትንሽ ችግር ይፈጥራል ይላሉ ባለሙያዎች ሲያወሩ የሰማሁት ነው የምነግርህ። እና አንተ ደግሞ ምንም አላገደህም እዚህ ጋር ልጆች አድርሰህ ኦልሬዲ እያደጉ ጣም ትልልቅ እየሆኑ ነው። ጥሩ ተሳካ ትዳር አለ ብዬ ገምታለሁ። በዚህኛው ደግሞ ሙያህን በትክክል እያስኬድክ ነው እና እስኪ እገዛው ትዳር እያደረገ ያለው እገዛ ነገር ምንድን ነው? እኔ የማምነው ጓደኛ መሆን ነው። ትዳር ውስጥ ትልቅ አስተዋጽኦ ያለው ነገር ምንድን ነው? በደንብ በቃ ጓደኛ ስትሆኝ ትግባቢያለሽ። እንትኖች ይኖራሉ፣ ለምሳሌ ጸብ ሁሉ ይኖራል። ሳንጣላ ምኖረው ምናምን እንትነን ምናምን አትይም። እሱንም ሶልቭ ልታደርጊ የምትችው ምንድን ነው? በበለጠ በቃ የጓደኝነት ስሜት በጣም ከበድ ሳታደርጊው የለም። በቃ በእንደዚህ አይነት ስሜት ውስጥ መቆየት ከተቻለ ተግባብተሽ መኖር ትችላለሽ። ሌላው እንትን ነው እሷ እንትኑም ላይ ስለነበረች ሙያው ስለነበረች ታውቃለች። ያው ውዝዋዜ፣ ትወና ምናምን አንድ አይነት ነገር ነው። በቃ አርት ውስጥ ያለ ነገር በጠቅላላ ተመሳሳይ ነገር ነው። እንትኑ ይለያይ እንጂ የሚያጋጥሙሽ ነገሮች ምናምን እሱ ታውቃቸዋለች። በጣም ብዙ ነገሮቹ እኔ የሚያጋጥሙኝ ነገሮች እሷ ዋንስ አጋጥሟታል ወይም ደግሞ የምታውቃቸው ነገሮች ናቸው። እና ሜይ ቢ እሱም ነገር በደንብ የረዳኝ ይመስለኛል። በደንብ አንደርስታንድ ታደርጋለች። ደግሞ በስሜትሽ እሷ በጣም እንትናት አሪፍ እናት ነች። ልጆቿ በቃ ደስ ይልሻል። አሜን ሁሉም ጥሩ እናት ናቸው። ግን በቃ እሷ ብዙ ነገር ነው የተወችው፣ በተለይ ለነሱ ብላ ብዙ ለመስራትም የነበረባት ነገሮች ነበሩ። እነሱ ብላ ትታ ለእኔ ደግሞ አንዱ ትልቁ እርዳታው እሱ ነው። እነሱን ይዛ ነው አሁን በተፈጥሮ አላስ አሁን እንትን አይደለሁም፣ ጎበዝ አይደለሁም። ለልጄ እንደዚህ እንትን መቀየር እንትን መስራት ምናምን እንደዚህ ነገር አልችላቸውም። በጣም ነው አሁን እሱን ትረዳኛለች። ለስራም ረጅም ጊዜ ይወጣለሁ። እነሱ እሷ ባትኖር ኖሮ ምንድን ነው የምሆነው? አሁን እዚህ ለጥ ብያለሁ አስ እና እሱ ነገር በጣም አሪፍ ነው ብዬ ነው የማስበው። ይሄ የምትረዳኝ ነገሮች ደስ ያል። እስኪ አሁን እየጨረስን ነው መሰለኝ፣ ሰዓታችንም እያለቀ ነው። ግን በስተመጨረሻ ማንን ታመሰግናለህ ብትባል፣ ያው እንግዲህ ኢትዮጵያ ብዙ ነገር ግን ዋና ዋና የምትላቸውን ከዚህ ሀገር ከመምጣት ለሽልማት ከመምጣት ጋር በተያያዘ የሚሆን ማመስገን ያለባቸውን ሰዎች በጣም እንዳልከው ነው የምስጋና ፕሮግራም። እንደውም አንድ ብቻውን ራሱን የቻለ የምስጋና ፕሮግራም ቢኖር እኔ ደስ ይለኛል። አንድ ራሱን የቻለ ብቻ እንደውም እስኪ ወደፊቱ እናዘጋጃለን። በጣም ብዙ ሰው ነው የመጀመሪያው ወደዚህ ፕሮግራም እንድመጣ ትልቅ እገዛ ያደረገው እንድመጣ ትልቅ አስተዋጽኦ ያደረገልኝ የኢትዮጵያ ሕዝብ ነው። ምክንያቱም ውድድሩ የነበረው ቮት በማድረግ ነው። ሁሉም ሰው ነው እገሌ ከሌ ከሌ ሳትል ሁሉም ሰው ነው ቮት ያደረገው።
እኔ እንደውም ብዛና ሚዲያዎች ላይ የሚያርኩት ነገር አለ ይሄ ሽልማት የኔ ሳይሆን የኢትዮጵያ ህዝብ ነው ምክንያቱም ህዝቡ በቮት በችሎታ ሳይሆን ሰው በሰጠኝ ድምጽ ነውና የያንዳንዱ ሰው ወርቃማ ድምጽ በጣም ዋጋ ነበረውና በጣም ማመስገን ፈልጋለሁ ቀጥሎ ቤተሰቦቼ ነው ቤተሰቦቼ በጣም ነው ወንድሞቼ እህቶቼ በጣም ነው ተነግራቸው ደግሞ አዎ ወንድሞቼ እህቶቼ በጣም ነው ሰፖርት ያደረጉኝ ባሳዝን ካሳውን ትንቢተ ሚስጥረ ነብዩ እና ደግሞ ያው ሁልጊዜ ሁሌ ማነሳት እናት ያለች ወይዘሮ ጋየው ሙሉ ጌታ ሰማ እና እነሱም በጣም ማመስገን ፈልጋለሁ ከዛ ደግሞ በጣም ብዙ ደግሞ የተባበሩን ድርጅቶች አሉ ለምሳሌ እዚህ እንድንመጣ የኢትዮጵያ አየር መንገድ የክብር ስፖንሰራችን ነበር ስለዚህ የኢትዮጵያ አየር መንገድንም ከነስታፎቹ በጣም አርጌ ማመስገን ፈልጋለሁ የኢትዮጵያ ፊልም ሰሪዎች ማህበር ሁሉ እነሱንም በጣም ማመስገን ፈልጋለሁ ከዛ ደግሞ እዚህ ስመጣ በጣም ሽክ ያደረጉኝ የባህል ልብስ ሰርተው ማለት ነው በጣም ነው የሚያምረው በጣም ሁለት ልብስ ነበር የተሰራልን ዘለቀ ፋሽንና ዮሐንስ ሲስተር ሁለት ታሞች አሉ በጣም ጎበዝ ዲዛይነሮች ናቸው አጋሽ ዘለቀም እንደዚሁ በጣም አሪፍ ዲዛይነር ናቸው እነሱንም በጣም አመሰግናለሁ ከዛ አንድ የተወሰነው እንግዲህ በጥንት ያለው ወደዚህ ይረሳል ጥሩ ነገር እነሱ ማረጋ እንዳይረሳ ብዬ ያስኩት እንትናልና ትንሽ እንግዲህ ታገሱኝ ግድ የለም ኧረ በጣም ታገዛ እዚህ አሜሪካ ከመጣሁ በኋላ በጣም ደስ የሚል በጣም እዳ አለብኝ ያልኩ ነው ለጓደኞቼ ምክንያቱም እዚህ አገኘኋቸው ኢትዮጵያውያን በጠቅላላ እንዴ እንደዚህ ነው እንዴ ፍቅር ያልኩ በጣም ፍቅር አሸክሞኛል የእውነት ነው ማውራ ያገኘኝ ሰው ሁሉ በየአሁን በሄድኩባቸው ስቴቶች በቃ በፍቅር ሰከርኩኝ መጠጥ ነበር የሚያሰክረው ለካ ፍቅር የሚያሰክራል ድላላ የእውነት በቃ ያለው ሪስፔክቱ ሁሉም ሰው ማግኘት ይፈልጋል ሁሉም ሰው መጋበዝ ይፈልጋል እና የእውነት ከምሬ ነው ብለ እግዚአብሔር ለሰጡኝ ፍቅር እግዚአብሔር አምላክ የፍቅር አምላክ ራሱ ይስጥልኝ ማለት ይፈልጋለሁ እዚህ ያሉትን ኢትዮጵያውያኖች በጠቅላላ ማለት ነው ለምሳሌ ኤሌ የሚገርም ከፕሮግራሙ በኋላ እንትን አዘጋጅተው ኬክ ትልቅ ኬክ አዘጋጅተው የኮንግራቹሌሽን የናፍካን እንትን ምስል ያለበት ምናምን አድርገው ያለው የተቀበሉኝ ቤተሰቦች አሉ ባልና ሚስት ናቸው አቢና ቤተሰቡን በጣም አርጌ ማመስገን እፈልጋለሁ እንደዚሁም ኤሌ በጣም የተንከባከበን መድኃኔ ቬጋስ ደግሞ ስንመጣ ሰለሞን የድሮ ጓደኛዬ ኤፍሬም ሚኪ ቅጭና ቢኒያም እዚህ ደግሞ ዲሲ ደግሞ ማክቤል የመጨረሻ ደግሞ ማለት ነው ዴንቨር ሲሄድ ደግሞ የድሮ ጓደኞቼን አገኘኋቸው የሚገርም በጣም ከዛሬ 10 ምናምን በፊት የተለያየን ጓደኞቼን አግኝቻቸው ነበር ሲሳይሸቱ ግርማይ እናስቻለውን አግኝቻቸው ነበር እነሱንም በጣም አርጌ ላደረጉልኝ ሞቅ ያለ አቀባበል በጣም አርጌ ማመስገን ፈልጋለሁ እግዚአብሔር አክብርልኝ ሁሉንም የኢትዮጵያ ህዝብ እግዚአብሔር አክብርልኝ ማለት ይፈልጋል በጣም ደስ ያለ መጨረሻ ላይ እኛንም እንዳመሰግናለን ገብቶናል እንዳል ገብቶናል እኛ እዚህ ለምጣት ራሱ ምስጋና ትልቅ የሚያስመሰግን ነው እኛ ጋር በጣም ነው እናመሰግነ ግሩም እኔ በጣም አመሰግናለሁ እዚህ እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ በጣም አመሰግናለሁ ቴንክ ዩ ተመልካቾቻችን ከግሩም ጋር የነበረን ቆይታ በጣም ጣፋጭ ነበር ግን እንግዲህ ሰዓት ይገደበናል እንጂ ብናወራ ብዙ ሰዓት ማውራት እንችላለን በጣም እናመሰግናለን እንግዲህ ከዚህ በኋላም ደግሞ በጣም ምርጥ ምርጥ ፊልሞችን እንደምታደርሰን ተስፋ እናደርጋለን መልካም የስራ ዘመን ይሁን። አሪፍ ነበር። በጣም በጣም ደስ የሚል ነበር። ግሩሜ በጣም ስንጠብቀው ነበር። እዚህ ፕሮግራም ላይ እስኪመጣልን አሁንም እኛ እንደመጣን ያ ፋልገን ይዘነው መጣን። ያ በበየ ፕሮግራሙ ስለሱ ከመውራት አትርፎናል። በቃ ካሁን በኋላ ጨርሰናል። አዎ ጨርሰናል። ካሁን በኋላ እናወራለን። ለማንኛውም እንግዲህ ከግሩም ጋር የነበረን ቆይታ ብዙዎቻችሁ እንደወደዳችሁት እንገምታለን። አሪፍ ምርጥ ተዋናይ ምርጥ ኢንተርቪው ነበረን። ዴፊኒትሊ ሳምንት ደግሞ ከሌሎች ባለሙያዎች ጋር እንመጣለን ግን አሁን ግሩም እንግዲህ እዚህ አሜሪካን ሀገር ነበር ለረጅም ላንድ ለሁለት ወር አካባቢ አሁን ወደ ኢትዮጵያ ተመልሷል ኢትዮጵያ ሆኖ ፕሮግራማችንን ያያል እሱም ኢንጆይ እንደሚያደርገው ተስፋ አደርጋለሁ እውነት ነው እንግዲህ ሳምንት ሰው ይበለን ፕሮግራማችንን እየተመለከታችሁ በእንጫውት ኦኒ ቤስ የፌስቡክ ፔጃችን ላይ በመግባት ላይክ ማድረጋችሁን አትርሱ ሳምንት ሰው ይበለን ደህና ሁኑልን